የምትበሏቸውን ነገሮች አትብሉ። ባል አይፈልግም እነሰዶም ቤተሰቡስ። ባልና ሚስት የሚባል ነገር አይፈልግም። ልጅ የሚባል ነገር እንዲወለድ አይፈልግም። ቢኮዝ ሁለት ወንዶች ልጅ መውለድ አይችሉም። ሁለት ሴቶች ልጅ መውለድ አይችሉም። እግዚአብሔር የከለከለው ምግብ አለ። ከተማይቶስ የሚሸጠው ምንድን ነው? ያ ምግብ ነው። ብዙ ጊዜ የምትቀቧቸው ሜካፖች ከምን እንደሚሰሩ እስኪዋቸው። እንድትስቱ የምትደረጉት በእንደዚህ አይነት ሁኔታ ነው። ቫክሲኑን እየሰራ ነው ይለዋል። መድኃኒቱን አይደለም ይልህ፣ ቫክሲኑን፣ ክትባቱን፣ ምንም ያደረገ ክትባት፣ ከቫይረሱ ጋር ተስማምተ እንድትኖር የሚያደረግ ክትባት። ከዛስ ለእነሱ ምንድን ነው? ቢዝነስ ነው። ገበሬው ድንቹን አመጥቶ ለነሱ ሲሰጣቸው እስከ 6 ሳምንት ማንም ሰው እነዛን ድንች ቢነካቸው መርዛማ ናቸው። ከ6 ሳምንት በኋላ ነው አንተ ጋር አምጥተው የሚሸጡ። ሲሸጡልህ ዋው ጣሙ ነው የምትለው፣ ቢኮዝ ውስጡ ምን እንዳላጠቅ በልቶ ምን አይልም። የማይታዘዝበት ምክንያት ምንድን ነው ሲባል የሚበላው ምግብ። ልጆቻችሁን አመፀኛ የሚያደርጋቸው ምንድን ነው ካላችሁ፣ ሰምታይምስ የሰጣችኋቸው ምግብ ሊሆን ይችላል። ኔክስም እንደሚፈጠር ልንገራችሁ፣ ነገስታትን ያስታቸዋል። ክትባቱን ያልወሰደ ሰው ፕሌን ውስጥ መግባት አይቻልም ይባላል። ክትባቱን ያልወሰደ ሰው እኛ ሀገር መግባት አይችልም። ማን እየሳተ ያለው? ከስራ ቦታ ለመፈናቀል ምን እስከምትሉ ድረስ ዋርኒንጎች፣ ማስጠንቀቂያዎች ይመጡባችኋል። ምግብ ነው ብለህ ብቻ አትብላ። እንደዛ ነው የሚለው አይደል? እሱን ከምትበላ ይላል ካራ ጉሮሮ ላይ ብታረግ ይሻላል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች እንደምን ቆያችሁ? እንግዲህ ዛሬ የተለያዩ ማህበራዊ ሚዲያዎችን ሰርች ሳረግ እጅግ በጣም አስደንጋጭ መረጃ ከማይራክል ተካ ገጽ አግኝቻለሁ። እጅግ በጣም ብዙዎችን ያስደነገጠ እና ዓለም ወዴት እየሄደች ነው፣ እንዲሁም በቴክኖሎጂ ሰበብ ምን እየተካሄደ ነው የምለውን ሰምቼ እጅግ በጣም በእውነት በሚገርም ሁኔታ ነው። ያው ለጥንቃቄ ይረዳችሁ ዘንድ እስቲ ይህንን ከማይራክል ተካ ገጽ ያገኘሁትን መረጃ ለእናንተ ላካፍላችሁ። እጅግ በጣም በእውነት የሚገርም ነው። የምንበላው ምግብ፣ የምንጠጣው መጠጥ፣ እንዲሁም የምንቀባቸው ቅባቶችና እንዲሁም ሌሎች ሊፕስቲኮች ከየት ነው፣ እንዴት ነው የሚመረቱት፣ እንዲሁም ደግሞ ምስጢራቸው ምንድን ነው የሚለውን ብዙዎቻችን የተገናዘብን አይመስለኝም። ይህንን በእርግጥ በተለያየ ዘዴ በተለያየ ሚስ ከዚህ በፊት ሌሎቻችሁ ሰምታችሁ ሊሆን ይችላል። ነገር ግን ከአተግባበር አንጻር ብዙዎቻችን በተለይም በስፒሪቹዋል ጎን ብዙዎቻችን አንመለከትም። ከቴክኖሎጂ አንጻር ብቻ አይተን ነገሮችን ወደ አፕላይ ወደ ማድረግ ነው እና እንግዲህ ሰይጣን ምን ያህል ሰዎችን በተለያየ መንገድ በተለያዩ ሰዎች አንደበት ወይም ደግሞ ልባቸው ውስጥ በሲስተም በቴክኖሎጂ በተለያዩ መንገዶች መግባት እንደቻለ ከዚሁ ቪዲዮ መረዳት ትችላላችሁ። እንግዲህ ይህ ቪዲዮ እጅግ በጣም በእርግጥ እንደውም እሱ ሙሉ አልተናገርም፣ ሁሉም ብናገር ኖሮ እጅግ በጣም አስደንጋጭ ነው የሚሆነው እና ሆኖም ግን እሱ ተቆጥቦ የተወሰኑ ነገሮችን ብቻ ነው የተናገረው። እስ በመቀጠል የማይራክል ተካ በቀጥታ የተናገረውን ለምእመናን ያስተማረውን ትምህርት በቀጥታ ስተከታተሉት እና ቀጥለን እንገናኛለን። ለቻናል አዲስ ናችሁ፣ ቻናልን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በመጋብዙ ነው። መልካም ቆይታ። ከዚህ በኋላ የማስተምረው ስለ መጨረሻው ዘመን ነው። ሬተርስ ነው ኦገስት 9/2007 አንድ ያወጣው ጥናት ነበር። ያወጣው ጥናት ምን እንደሚል ንገራችሁ። ቴስቴስትሮን የሚባል ሆርሞን ታውቃላችሁ? ማን ውስጥ ነው የሚገኘው? እና ሬተርስ ያወጣው ጥናት ምን እንደሚል ንገራችሁ። ባለፉት 20 ዓመታት ታይቶ በማይታወቅ ሁኔታ ወንዶች ውስጥ ያለው የቴስቴስትሮን መጠን ወንድን ወንድ የሚያደርገው ማለት ነው እጅግ በጣም እያሽቆለቀለ ነው። ምን እያለ ነው? እጅግ በጣም እየወረደ ነው። ጌታ ኢየሱስ ስለ መጨረሻው ዘመን ሲነግረን የነገረን ነገር አንድ ነው። እንደ ማን ዘመን ይመስላል ብሎናል? እንደ ኖህ ዘመን አይደል ያለ? ያገባሉ፣ ይጋባሉ፣ ይበላሉ፣ ይጠጣሉ አይደል ያለ? እንደ ምን ዘመን? እንደ ኖህ ዘመን። እስኪ የኖህ ዘመን ምን እንደሚመስል ወደ ኋላ መልሼ ላሳያችሁ። ዘፍጥረት 6:1 ክፈቱ። ቁጥር አንድን ብቻ ቁጥር አንድ። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። በቃ በደንብ ሰው ሰዎች ምድር ላይ መብዛት ጀመሩ እና የሚወለደው በሙሉ ሴት ነው፣ ወንድ ልጅ አይወለድም። ከነገርናችሁ የሚወለደው በሙሉ ምንድን ነው? የኖ ዘመን ከሌላው ዘመን ለየት የሚያደርገው ምንድን ነው? ኤቭሪዋን ሴት ነው፣ ወንዱም ሴት ነው። የሰማችሁ ነው። የማን አንድ ወንድ ውስጥ ያለውን ቴስቴስትሮን የሚባለውን ሆርሞን የመጨረሻ ከሚባለው በታች ካወረዳችሁት
ወንድነቱ ዜሮ ነው። ሶ የኖ ዘመን ከሌላው ዘመን የሚለየው ምንድነው? ኤቭሪዋን ምንድነው? ሴቶች ብቻ ምን አሉላቸው? ተወለዱ ሲወለድ የወንድ ስምና የወንድ ልብስ ነው የተበቃቸው። ኤቭሪ የሚወለድ በሙሉ ሴት ነው። ኢየሱስ ማን እንዳያስታችሁ ነው ያለው? ማንንም ክብር ለኢየሱስ ይሁን። እንዳያስታችሁ ምን በሉ? ተጠንቀቁ። ሶ ባስማቷ ሁሉን አሳተች የሚለው ቃል አስማት የሚለው ቃል ምንድነው ብያቸዋለሁ? ፋርማኪያ። ፋርማኪያ ማለት መድኃኒት ማለት ነው። ባይዘዌ በዚህ ወገጠም ጥንቆላ ማለት ምን ማለት እንደሆነ ልንገራችሁ። ጥንቆላ ማለት የሌላውን መጎዳት ሳያስቡ ለራስ ጥቅም ለማግኘት ሁሉንም ነገር ማድረግ ማለት ነው። ሌላው ሰው ህይወት ላይ የሚመጣው ጉዳት እናንተን ያሳስባችሁ የሚያሳስባችሁ ሳሟን ተጎድቶ እናንተ መጠቀማችሁ ብቻ ነው። ያ ማለት አንድ ሰው እሱን ገድዬ ይህን ንብረት መውረስ አለብኝ ብሎ ጠንቋይ ቤት ከሄደ የዚህ ሰው መሞት አያሳስበውም። የሚያሳስበው ምንድን ነው? ንብረቱን መውረሱ ነው። አንድ ላቦራቶሪ ውስጥ ያለ ሰው መድኃኒት ሰጥቷችሁ የእናንተ መሞት ሳይሆን የእናንተ ገንዘብ ወደ እሱ መምጣቱ ካሳሰበው ጠንቋይ ነው። የእናንተ ምን መጎዳት ሳይሆን ገንዘብ ወደ እሱ መምጣት ከሆነ የሚያሳስበው ያ ሰው ምንድን ነው? ጠንቋይ ነው። ዛሬ ስለ መድኃኒትም ስለ ምግብ ብዙ በኋላ ወራ ደስ ይለኛል። ገና ነገር ስሙ፣ በቻላችሁ መጠን ታሸጉ የምትሏቸውን ነገሮች አትብሉ። በቻላችሁ መጠን ታሽጓል ወይም ፓክድ ሆኗል የተባለ ነገር አትብሉም፣ አትጠጡ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስኪ መጽሐፍ ቅዱስ የያዛችሁ ሰዎች አንድ ስፍራ ላሳያችሁ። ሕዝቅኤል 16:45 ጀምሮ አንቺ ባሏና ልጆቿን የጠላሽ አንቺ ምንሽን ባልሽንና ልጆችሽን ምን ያልሽ የጠላሽ እሺ የእናትሽ ልጅ ነሽ የእናትሽ ልጅ ነሽ ምንድን የጠላሽ ባልና ልጆችሽን እሺ አንቺም ባሎቻቸውንና ልጆቻቸውን የጠሉ የእህቶችሽ እህት ነሽ የእህቶችሽ ምንድን ነሽ እህት ነሽ ምናቸውን የጠሉ ባልና ልጅ የጠሉ እሺ እናታችሁ ኬጥያዊት ነበረች እናታችሁ ኬጥያዊት ነበረች እሺ አባታችሁ አሞራዊ ነበር አባታችሁ አሞራዊ ነበር እሺ ታላቂቱም እህትሽ ታላቂቷም እህትሽ ከሴቶች ልጆቿ ጋር በስተግራሽ የምትቀመጥ ሰማርያ ናት ታናሽቷ እህትሽ ሰማርያ ማለት አምስት የሚመለኩ ጣዖቶች የነበሩባት ከተማ። ኢየሱስ ምሳሌ አንዷን ሴት ጠርቶ አምስት ባሎች ነበሩሽ አላት አይደል? አምስት ምኖች ባሎች ነበሩ። ለሰማርያዊት ሴት አምስት ባሎች ነበሩሽ ነው አላት አይደል? በጊዜው ሰማርያ ውስጥ የሚመለኩ አምስት አማልክቶች ነበሩ። ሶ ኢየሱስ ከዛ ተነስቶ ነው የባሏን ቁጥር ያወቀው። ሰማርያ ውስጥ የሚመለኩ ቁጥራቸው ስንደርሷል አምስት። ሴትዮዋ እንደዚህ አላት። ኢየሱስ ለሴትዮዋ ብቻ አይደለም ፕሮፌሳ እያደረገ የነበረው ለከተማይቱም ጭምር ነው። ለዛ ነው ሴትዮዋ ከሄደች በኋላ ከተማዎቹ ነው የመጣው። ቢኮዝ ፕሮፌሳ እያደረገው ለሰማርያ ከተማ ነው። የሴትዮዋን ስም አታገኝ፣ ሰማርያዊቷ ሴት ነው የሚለው። እሺ ቀጥል። ታላቅ እህትሽ ምንድነች? ታላቂቷ እህትሽ ከሴቶች ልጆቿ ጋር በስተግራሽ የምትቀመጥ ሰማርያ ናት። እሺ። ታናሽቷ እህትሽ ከሴቶች ልጆቿ ጋር በስተቀኝሽ የምትቀመጥ ሰዶም ናት። ምንድነች? ሰዶም ነች። እሺ። አንቺ ግን በመንገዳቸው አልሄድሽም። አንቺ በመንገዳቸው አልሄድሽም። እንደ ርኩሰታቸው አላደረግሽም። ያው ለአንቺ ጥቂት ነበረና፣ እሺ፣ በመንገድሽ ሁሉ ከእነርሱ የሚከፋ ርኩሰት አደረግሽ። በመንገድሽ ከእነርሱ የሚከፋ ርኩሰት አደረግሽ። እሺ። እኔ ሕያው ነኝና አንቺና ሴት ልጆችሽ እንዳደረጋችሁት እንዲሁ ሰዶምና እሺ ሴቶች ልጆቿ እሺ አላደረጉም። ሰዶምና ሴት ልጆቿ ምን አላሉ? አላደረጉም። እሺ እነሆ የእህትሽ የሰዶም ኃጢአት ይህ ነበረ። በቃ በደምብ ስሙ። አሁን ብዙ ጊዜ ሰዶምን እግዚአብሔር አጥፍቷታል አይደል? ገሞራንም አጥፍቷል። አምስት ከተሞችን በአጠቃላይ ነው ያጠፋው። የሰዶም ኃጢአት ሲባል ብዙዎቻችሁ አንድ ኃጢአት ብቻ ነው የምትጠቅሱት። የሰዶምን ኃጢአት አሁን ሰሙታላችሁ። ነገር ግን ስለ ሰዶም ኃጢአት ከማውራቱ በፊት ስለ ሰዶም እህትና ስለ ቤተሰቦቿ ሲያወራ እንደዚህ ነው። ባልሽን የጠላሽ ባል አይፈለግም። እነ ሰዶም ቤተሰብ ውስጥ ባልና ሚስት የሚባል ነገር አይፈለግም። ልጅ የሚባል ነገር እንዲወለድ አይፈለግም። ቢኮዝ ሁለት ወንዶች ልጅ መውለድ አይችሉም። ሁለት ሴቶች ልጅ መውለድ አይችሉም። ሶ እዚህ ቤተሰብ ውስጥ የሚጠላው ምንድን ነው? ባልና ልጅ ይጠላል። ቢኮዝ ባልም የለም ልጅም የለም እዚህ ፋሚሊ ውስጥ። ባልና ልጅ ስለሚጠሉ ነው እዚህ ኃጢአት ልምምድ ውስጥ ያሉት። ከዛ የሰዶም ኃጢአት ይህ ነው ይላል። እሺ እነሆ የሰዶም ኃጢአት ይህ ነበረ። እሺ ትዕቢት። በደምብ አንደኛ ምን ትዕቢት። እሺ እንጀራ መጥገብ። በቃ በደምብ ስሙ። አንደኛ ምንድን ነው? ትዕቢት ፕራይድ።
ሰዶማውያን የሆኑ ሰዎች ባንዲራቸው ላይ ፕራይድ የሚል ጽሑፍ አለ። ራሳቸው ይነግሯቸዋል ትቢት። ሁለተኛ ምን? እንጀራ መጥገብ ምግብ ሁለተኛ ኃጢአቷ ምግብ ነው። ያማል ሰዶም ውስጥ ያለው ምግብ ኖርማል ምግብ አይደለም። ሰዶም ውስጥ ያለው ምግብ በሙሉ ኖርማል የሚቀርብ ምግብ አይደለም። እናንተ ምን በለው ምግብ አይደለም። የሰዶም ሁለተኛ ኃጢአቷ ከተማይቱ ውስጥ የሚሸጠው ምግብ ነው። እግዚአብሔር የከለከለው ምግብ አለ። ከተማይቱ ውስጥ የሚሸጠው ምንድን ነው? ያ ምግብ ነው። ከተማይቱ ውስጥ የሚሸጠው ምንድን ነው? እስኪ ድገም ያንብላቸው። ኖ የእህትሽ የሰዶም ኃጢአት ይህ ነበር። የእህትሽ የሰዶም ኃጢአት ይህ ነበር። እሺ ትቢት። እሺ እንጀራ መጥገብ፣ መዝለልና ስራ መፍታት። እንጀራ መጥገብ፣ መዝለል። ከዛ እነዚህን ቃላቶች ፓስተር ሚኮ በእንግሊዝኛ አንብባቸው። ትቢት፣ እንጀራ መጥገብ፣ መዝለል፣ ከዛስ ስራ መፍታት። እሺ ቢሆልድ። እሺ ዚስ ዋዝ ዘ ኢኒኩዊቲ ኦፍ ዮር ሲስተር ሶዶም። እሺ ፕራይድ፣ ፕራይድ ፉልነስ ኦፍ ብሬድ ኤን አባንደንስ ኦፍ ኢድልነስ ኤን ዋዝ ኢን ሄር ኤን ሄነ ዳውተር። እቺን ቃል ልትይዟል የፈለግኩት ነቢዩ እግዚአብሔር ተናግሮት የሰዶም ኃጢአት ምንድን ነው ሲባል፣ አንደኛ ትቢቷ ነው። በጣም ትቢተኛ ነች ያለ ሰዶም። ሁለተኛስ ምግቧ። ሶ የሰዶም ቤት ውስጥ ያለው ሜኑ አንዱ ሰዶም ከተቀጣችበት መንገድ መካከል አንዱ ነው። ቤቷ ውስጥ ያለው የምግብ ሜኑ እናንተ እንደምታስቡት ኖርማል ሜኑ አይደለም። በሳይንሱ ዓለም አንድ ምግብ ለማቆየት ታሽጉ የታሸጉ ምግቦች ለማቆየት ምን እንደሚጠቀሙ ታውቃላችሁ? አልነግራችሁም፣ ትችዋለሁ። አትራዚን ያልኳችሁ መድኃኒት ውሃ ውስጥ ተጨምሮ እንቁራሪቶች ጠጥተውት የተፈጠረው ነገር ነግሬያቸዋል። ቴክሳስ ውስጥ ደግሞ ሰዎች በሙሉ ጠጥተውታል። ላወራችሁ ነበር ስለ ቀፈፌ የተውኩት እና ሰዶም ትልቁ ችግሯ ምኗ ነበር? ምግቧ። አንደኛ ትቢቷ፣ ሁለተኛስ? አራት ኃጢአት ነው የተጠቀሰባት። አንደኛ ምን? ትቢት። ትቢት። ሁለተኛስ? እንጀራ መጥገብ። በቃ ያ ማለት ከጥጋቧ የተነሳ ያመጣችው ነው። እሺ ልመለስ። ፕላሴንታ ምንድን ነው? ብዙ ጊዜ የምትቀቧቸው ሜካፖች ከምን እንደሚሰሩ እስኪዋቸው። የሚሰሩት ከፕላሴንታ ነው። ፕላሴንታ ማለት የእንግዴ ልጅ ማለት ነው። የምትቀቧቸው አብዛኞቹ የምትኳኳላቸው ሜካፖች የሚሰሩት ከዛ ነው። አንዳንድ ጊዜ አንድ ምግብ ረጅም ዘመን እንዲቆይ እንደ ማድረቂያ የሚጠቀሙት እሱን ነው። ሶ ከፍታችሁ ስበሉት የምበሉት እሱን ነው። በኢየሱስ ስም ይለላል። ያሳተቻችሁ በመድኃኒቷ ነው። ይወስዳል። እንድትስቱ የምትደረጉት በእንደዚህ አይነት ሁኔታ ነው። እንድትስቱ የምትደረጉት በእንደዚህ አይነት ሁኔታ ነው። እኔ ሁሉንም መድኃኒት እያልኳችሁ አይደለም። ኖ ከህክምናው ዓለም ጋር ጸቤ የለኝም። አህዛብን በሙሉ ያሳተችው በምኗ ነው? ለዛ ነው ጸቤ። ምን መሰላችሁ? ጸቤ ምን መሰላችሁ? ጸቤ ምን መሰላችሁ? ቢልጌት የሚባል ሰው ታውቃላችሁ? የሚታወቀው በማይክሮሶፍት ነበር። የሚታወቅበት ካምፓኒ ምንድን ነው? ማይክሮሶፍት። እሱን ትቶት አሁን የህክምና ስራ ውስጥ ገብቷል። እና ኮቪድ የሚባለውን ነገር አስቀድሞ ያስተዋወቀን ማን ነው? ቢልጌት ነው። ቢልጌት ነው። ደን በሽታውን ይዘውት ላይክ በሞባይል ስራ ውስጥ አንድ ሰው ቫይረስ ክሬት ሲያደርግ ይሸለማል። ታውቃላችሁ አይደል? ወደ ላፕቶፖች እና ወደ ስልኮች የሚላክ ቫይረስ አንድ ሰው ክሬት ሲያደርግ ይሸለማል። ክሬት ሲያደርግ ብቻ አይደለም የሚሸለመው፣ ቫይረሱ ሲፈጠር አንቲ ቫይረስ ማምጣት አለበት። ደን ቫይረሱ ይለቀቅና አንቲ ቫይረስ ልገዛ ትመጣላት። ቢዝነስ ነው። ከነገር ናችሁ። እነዚህ ሰዎች 2027 ላይ ቫይረስ እናመጣለን ይለዋል። ለማን? ለሰው ልጅ። ከዛስ አሁን ምኑን እየሰራ ነው? ቫክሲኑን እየሰራ ነው ይለዋል። መድኃኒቱን አይደለም ይል፣ ቫክሲኑን፣ ክትባቱን። ምንም ያደረገ ክትባት፣ ከቫይረሱ ጋር ተስማምተ እንድትኖር የሚያደረግ ክትባት። ከዛስ ለእነሱ ምንድን ነው? ቢዝነስ ነው። ይሲ ሁሉም ነገር ለራሳቸው አድቫንቴጅ የምትጠቀሙት ከሆነ ያ ጥንቆላ ነው። ሄሎ ያ ጥንቆላ ነው። ሁሉንም ነገር ለራሳችሁ ጥቅም ብቻ የምትጠቀሙት ከሆነ ምንድን ነው? ጥንቆላ ነው። ደን ሁሉንም የሚያሳተችው በምኗ ነው? ሰዶም የምትታወቀው ምንድን ነው ሲባል ኃጢአቷ ብሎ እግዚአብሔር መዘርዘር ጀመረ። አንደኛ አለ ትቢቷ፣ ሁለተኛ ሳ እንጀራ መጥገብ። ክብር ለኢየሱስ ይሁን። ሁለተኛ ትልቁ ችግሯ ምንድን ነው? እንጀራ ነው። ሁለተኛ ትልቁ ችግሯ እንጀራ ነው። ምሳሌ ተውትሽ፣ ይህን ተውትሽ፣ ችግና ጌትን ትቱ። አንዳንድ ጊዜ ከኢትዮጵያዎች ስትወጡ አንዳንድ የምትቀምሷቸው ችፕሶችና ፍራይሶች ጣዕማቸው ካፋቸው አይለቅም። እስፔሻሊ ደግሞ አንዳንድ የሚተዋወቁ በርገር ቤቶች ኢትዮጵያ ውስጥ ያለው ከኢትዮጵያ ውጭ ነው ያልኩት እና ልክ
ገበሬው ድንቹን አመጥቶ ለነሱ ሲሰጣቸው እስከ 6 ሳምንት ማንንም ሰው እንደዛ ድንች ቢነካቸው መርዛማ ናቸው። ከ6 ሳምንት በኋላ ነው አንተ ጋር አመጥቶ የሚሸጡ። ሶ ሲሸጡልህ ዋው ጣሙ ነው የምትለው because ውስጡ ምን እንዳላጣቀ። ሶ እነዚህ ሰዎች የሚጨምሩትን ኬሚካል የሚጨምሩት ምን ለማድረግ ነው? ቀጣይ መተ እንድትገዛቸው ያንተ ጤና ያሳስባቸው። ምሳሌ አንዳንድ ይታሸጉ ምግቦች ላይ ታጥቷል ቀለም ማቅለሚያቸው አንዳንዱ ሬድ ይሆናል ቀይ ይሆናል አይደል? አንዳንዱ ሰማያዊ። ሁሉም ካንሰር አስመጭ ናቸው። ሁሉም ከለሮች በሙሉ ካንሰር አስመጭ ናቸው። ኢቭን ደጋግማችሁ ከበላችሁት በኋላ ጀግሮራችሁን ጤነት አጣላችሁ። እነሱ የሚያሳስባቸው አንተ ዴሊ እነሱ ጋር ሄደ መግዛት እንጂ አንተ በካንሰር መታመም አይደለም። ሄሎ አንተ ምን ማለት አይደለም? በካንሰር መታመም አይደለም። እስኪ የእናንተን ላይፍ እና የአባቶቻችንን ላይፍ ላሳያችሁ። አባቴ ወይም የእናንተ አባት በህይወ ዘመኑ ሶስቴ ሊሆን ይችላል ሐኪም ቤት ሄደው። በህይወ ዘመኑ ሐኪም ቤት ሄደው ሁለቴ ሶስቴ ነው። ቢኮዝ የሚበላው በሙሉ ጤናማ ነው። እናንተ በየ 15 ቀን ናችሁ። ከ15 ቀን በፊት እኔ ጸልዬላችኋለሁ። ከ15 ቀን በኋላ ደግሞ ወረቀቱ ተቀይሮ ሌላ ወረቀት ይዛችኋል። ልዩነቱ ምንድን ነው? የእኔ አባት ሲበላ የነበረው እና እኔ የሚበላው ልዩነት አለው። ሄሎ ከኔ ጋር ናችሁ? ሁለታችን የምንበላው ምን አለው? ልዩነት አለው። ሁለታችን የምንበላው ምን አለው? ልዩነት አለው። ምሳሌ ቀላል ኤግዛምፕል እንገራችሁ። አንድ ሰው እዚህ ጋር መጥቶ ሲሻ ይዞ እያለ ነው። ምን ሲሻ ዳን ምን ትሉ? ይሄ ማለት ጤና ጥሩ አይደለም፣ አቁም አቁም ትሉታላችሁ። ምን ስለያዘ? ሲሻ ስለያዘ። ስኳር ሲበላ ግን አትሉትም። ከሲሻው በላይ በጣም መጥፎ ነገር ምንድን ነው ካልኩ ስኳር ነው። ስኳር ሲበላ ግን ፕሊስ፣ ይሄ ጤናን ይጎዳል አትሉም። አብራውን የምትደመረው እና የሚሸው የምንሸወደው በምኗ ነው? በአስማቷ ነው፣ በመድኃኒቷ። አስማቷ ምኗ ነው ሲባል መድኃኒቷ። ክብር ለኢየሱስ ይሁን። አስማቷ ምንድን ነው ሲባል መድኃኒቷ። ከመጽሐፍ ቅዱስ አንድ ደስ የሚል ቃል አሳያችሁ። ምሳሌ 23 እንክፈቱ። ምሳሌ 23 ይህንን ንክፈትና ከዚ ትምህርቱ ልጨርስ። ቢኮዝ ዛሬ እንደ መንደርደሪያ ነው ያወሯችሁ። ከምሳሌ 23 በፊት ዘዳግም 21 እንክፈቱ። ዘዳግም 21 ከቁጥር 18 እስከ 21 ማንም ሰው ለአባቱ ቃልና ለእናቱ ቃል የማይታዘዝ ቢቀጡት የማይሰማቸው ለህኛና አመፀኛ ልጅ ቢኖረው። በደንብ ስሙኝ። ልጅ አላችሁ ልጃችሁ እናንተን አይሰማም። ልጅ አላችሁ እናንተ የምትሉትን ነገር በሙሉ አያደርግም። እለህኛ ቢሆን አለ እግዚአብሔር ነው ያለው አባቱ እናቱ ይዘው እናቱና አባቱ ይዘው ወደ ከተማ ሽማግሌዎች እሺ ወደሚኖሩበት ስፍራ በር ያምጡት። እናትና አባቱ ይዘው ወዴት ያምጡት? ወደ ከተማ ሽማግሌዎች ያምጡት። እሺ የከተማይቱ ሽማግሌዎች ይህ ልጃችን እልህኛና አመፀኛ ነው። ለቃላችን አይታዘዝም። ስስታም ሰካራም ነው ይበሏቸው። ስስታም እና ምንድን ነው? ሰካራም ነው። የአማርኛው ነው እንደሱ የሚለው እንግሊዝኛውን እስኪ ያንብበው። ስስታም እና አመፀኛ ነው ብላችሁ አምጡት። ወደ ማን? ወደ ከተማይቱ ሽማግሌዎች። ከዛም እንደሚል ታውቃላችሁ፣ የከተማውም ሽማግሌዎች ወገሩ ይግደሉት ይላል። ቀጥሎ እስኪያመው የከተማይቱ ሽማግሌዎች የልጃችን እልህኛ ነው፣ ለቃላችን አይታዘዝም፣ ስስታም ሰካረም ነው ይበሏቸው። የከተማዎቹ ሰዎች ሁሉ እስኪሞት ድረስ በድንጋይ ይውገሩት። በደንብ ስሙ። ልጃቸውን ይዘው ይሄዱት ለምንድን ነው? ሊያስወግሩት ነው። እና ስትናገሯል የማይታዘዝበት ምክንያት ምንድን ነው ሲባል በልቶ አይጠቅምም በሉ ነው ያሏቸው። በልቶ ምን አይልም። የማይታዘዝበት ምክንያት ምንድን ነው ሲባል የሚበላው ምግብ። ልጆቻችሁን አመፀኛ የሚያደርጋቸው ምንድን ነው ካላችሁ ሰምታይምስ የሰጣችኋቸው ምግብ ሊሆን ይችላል። እና ሽማግሌዎቹ ጋር ስትቀርቡ አለ ከምግቡ የተነሳ አይታዘዝም በሉ ለማን? ለሽማግሌዎቹ። ግሉቶን ማለት በልታ ለመጥገብ ነው። ከሚበላው ምግብ የተነሳ ምን ይሆናል? አመፀኛ ይሆናል። ለዛ ነው ሰምታይምስ ምግቡ ለእናንተ ነው፣ ለሰሩት ሰዎች ምግብ አይደለም። ለሰሩት ሰዎች የእናንተ የሆነ ነገር እየቀያየሩ ነው። ሄሎ እየሰማችሁ ነው? ልጃችን ምንድን ነው? አመፀኛ ነው። የሰፈሩም ሰዎች ይላል በድንጋይ ወግረው ምን ይበሉት? ትግረት ምናችሁ ሲባል ልጃችሁን። በተለምዶ እናቶቻችን እንደሚሉ ንገራችሁ፣ ጥጋብ ጥጋብ ተሰምተዋል። ምንድን ይበላ ይሉሃል እኮ ልክ ልጃ አለ ዛሬ
ጠገብ ጠገብ ብሏል ምን ደም ሳይበላህ ይሏል ቢኮዝ ምግብ ካራክተር እንደሚቀይር ያቃል ከነገራችሁ ምግብ ምን ይቀይራል ካራክተር ይቀይራል ሶ አንዳንድ ልጆችን አመጻኛ የሚያረጋቸው ምግብ ነው የሚበሉት ምግብ ነው እናቶቻችን ባዮሎጂ አልተማሩም ያቃሉ ግን ምግብ ካራክተር እንደሚቀይር ምሳሌ በቀላል እንትን ልንገራችሁ ሁሉንም ሰው ለማስደሰት የምትሞክር ከሆነ አይስክሪም ሽት ይባላል አይደል ልክ ነህ በተለምዶ እንደዚህ ይባላል አይደል ሁሉንም ሰው ለማስደሰት የምትሞክር ከሆነ ምን መሸጥ አለበት አይስክሪም ምን ማለት ነው ልንገራችሁ በጣም ያዘነ ሰው እናንተ አይስክሪም ይሸጣችሁ አይስክሪም ብትሰጡት ማልቀስ አይችልም ቢኮዝ አይስክሪም መቀየር ይችላል ሁላችሁም እንድትስቁ የማረጋግም አለው ሶ ደስታውን ያመጣው የበላው ምግብ ነው ሶ የእናንተን ካራክተር የቀያየረ ያለው ነገር ምንድነው ካላችሁኝ የምትበሉት ምግብ ነው ሶ ልጆቻችሁ አመጸኛ እንዳይሆኑ እናንተን እንዲሰሙ ከፈለጋችሁ ማድረግ ያለባችሁ ነገር ልንገራችሁ ጤናማ የሆነ ነገር አብሏቸው ጤናማ የሆነ ነገር አብሏቸው ምሳሌ ጃንክ ፉድ የሚባሉ አለ አይደል ምንም የማይጠቅሙ ምግቦች ከነሱ መካከል አንዱ አሁን ብዙ ታይም ስኳር ነው አንድ ልጅ እዚህ ጋር ስኳር የበዛበት ምግብ ዛሬ አቀመሳችሁት ቀመሰ ነገም ይቀምሳል ኔክስት ታይም በሱቅ በኩል ይዛችሁ ተለፍ ማለፍ አይችልም እሪ ብሎ ይጮሃል ለምን እንደሚጮህ ልንገራችሁ አንድ ሲጋራ ረጅም ታይም ያጨሰ ሰው የሲጋራ ሽታ ቢሸተው ማለፍ አይችልም ቢኮዝ አዲክሽን ነው ሱስ ነው ሶ ልጃችሁ ኦሬዲ የነዚህ ጃንክ ፉዶች ሱሰኛ ሆኗል ሶ ሱሱን ለማስታገስ ነው አምጣ ያለ ያለው ሶ ወዳፍ ስለሚገቡ እንደ ሱስ አቆጥሯቸው እየሰማችሁ ነው ወደም ስለሚገቡ ወዳፍ ስለሚገቡ ክብር ለኢየሱስ ይሁን ስለ አፍተር ዚስ ማንንም እንዳያስታችሁ ተጠንቀቁ ቢ ስለግራችሁ በደም ስሙ ማንንም ምን እንዳይላችሁ እንዳያስታችሁ አፍተር ዚስ ዛሬ አወራችሁን ነገር እንደ ትምህርት አይደለም በቃ እንደ ኖርማል ነገር ቁጠሩትሽ ቢኮዝ ኢንትሮዳክሽን ነው አስቡት 2027 ላይ የሚመጣ ቫይረስ አለ ብሎ አንድ ሰው ነገራችሁ በህክምና ዘርፍ የተሰማራ ባለሀብት ነው እና ለዛም ይሆን ክትባት እየሰራ ነው ይላችኋል በመድኃኒትሽ ነገሳት ምን አልሽ ነው የሚለው አትሳትሽ ከዛ መድኃኒቱን ክትባቱን የፈበረከው እሱ ነው ኔክስም እንደሚፈጠር ልንገራችሁ ነገሳትን ያስታችኋል ክትባቱን ያልወሰደ ሰው ፕሌኑስ መግባት አይችልም ይባላል ክትባቱን ያልወሰደ ሰው እኛ ሀገር መግባት አይችልም ማን እየሳት ያለው ለምንድን ነው ሲትሏቸው ምንድን ይላል አይ እናንተ ሀገር ከገባ የበሽተኛው ቁጥር ምን ይላል ፕሬዚዳንት ትራምፕ ታቁጣላችሁ አይደል የኮቪድ ጊዜ ምን እንዳልንገራችሁ ፕሬዚዳንት ነው ይሄን ብታደርጉ ከበሽታው ትድናላችኋል ወዲያውኑ የክስ ቻርጆች በሙሉ መምጣት ጀመሩ ቢኮዝ የሆኑ ሰዎችን ቢዝነስ ሊዘጋ ነው ፕሬዚዳንት ነው ገብቶታል ይሄን ብታደርጉ ምን አትሉ ለዛ ሳምታይምስ አንዳንድ ነገሮችን ገልጣችሁ ልታወሩ ስትሞክሩ እንኳን ዋርኒንግ ይደርሳችኋል ማስጠንቀቂያ ይሄን ጉዳይ እየተባላችሁ ማለት ነው ከሥራ ቦታ ለመፈናቀል ምን እስከምትሉ ድረስ ዋርኒንጎች ማስጠንቀቂያዎች ይመጡባችኋል የሚያሰቷችሁ የምታሰታችሁ ባስማቷ ነው ያሳተችው እኮ ግለሰብ ብቻ ነው ነገስታትን ይላል ነገስታት ነጋዴዎችሽ ናቸው እኮ ይላታል ነገስታት ከአንቺ ይገዛሉ ምንድነው የሚገዙ ሲባል መድኃኒት አንድ ጊዜ አንድ የፈረንሳይ ቲቪ ላይ የኮቪድ ጊዜ ሁለት ሳይንቲስቶች ቁጭ ብለው ያወራሉ ቲቪ ፈረንሳይ ምናልባት ኢንተርኔት ላይ ተለቆ ነበር የታችሁ ሊሆን ይችላል እና ዲስከስ የሚያደርጉት ክትባቱን አፍሪካ ላይ መሞከር አለብን ለምን ቢኖሩም ቢሞቱም አይጠቅሙም ይላል ሳይንቲስቱ የሆነት ይነበላችሁ እና እየሰማሁት ነው ቢሞቱም ቢኖሩም አይጠቅሙም ቁጥር ማሟያ ናቸው ቢቀንሱም ችግር የለውም በእነሱ ሞክረው ማን መጀመሪያ ከመምጣቱ በፊት ነጩ ምን ከማለቱ በፊት ከመወጋቱ በፊት ማንም እንዳያሰታችሁ እንበሉ ክብር ለኢየሱስ ይሁን እቺን ቃል የመጨረሻ እንበልና ከዛ ወደ ጸሎት እንዳልን ምሳሌ 23 ቁጥር 1 እስከ 3 ምሳሌ 23 ከንጉስ ጋር ለመብላት በተቀመጥክ ጊዜ ምን ለማለት ለመብላት በተቀመጥክ ጊዜ ከንጉስ ጋር ለመብላት በተቀመጥክ ጊዜ እሺ በፊቴ ያለውን በደና አስተውል በፊቴ ያለውን ምግብ ይው በደንብ አስተውለው እሺ ሰውነት ቢሳሳ ሰውነትን ቢጎዳ ወይም ቢሳሳ በግሮሮ ላይ እሺ ካራ አድርግ ወደምስም ከንጉስ ጋር ለመብላት ስትቀመጥ ይላል ከሃያል ከሆነ ሰው ጋር ለመብላት ስትቀመጥ መጀመሪያ ፉዱ ከምንድን ነው የተሰራው የሚለው ነው ምግብ ነው ብለህ ብቻ አትብላ እንደዛ ነው የሚለው አይደል እሱን ከምትበላ ይላል ካራ ግሮሮ ላይ ብታረግ ይሻላል ቢኮዝ ካራው የምግቡን ያህል አይጎዳህም እያለ ነው እየሰማሽ ነው ቢላው የምን ያህል የምግቡን ያህል ምን አይልህም ከንጉስ ጋር ምን ስትል ስትቀመጥ ምን አትበል የቀረበልህን ምግብ ለመብላት አትጣደፍ ምኑን ይኸው ከምንድን ነው የተሰራው የሚለውን ይኸው ብድግ አርጋ አትብላ ምን አትበል
ብድግ አድርገህ አትብላ። ንጉስ ነው ያመጣው ብለህ አትብላ። ንጉስም ቢሆን አትመነው እያለህ እኮ ነው ሰለሞን። አንተ ሳሟን ነው ይሄን ምግብ ያሸጉት ኤክስፓየር ዴቱ 2025 ይሆናል ብለህ እኮ ነው የምትበላው። ንጉስ እንኳን ቢያቀርብልህ ምን አትበል? አትብላ። ምግቡን አስተውለው፣ ከምንድን ነው የተሰራው ቢለውን አስተውለው። ምግቡን በለው አስተውል። ካልሆነ ይላል ምግቡን ከምትበላ በካራ ምንህን አንገትህን ብትቆርጥ ይሻላል። ቢኮስ ካራው ከምግቡ በላይ አይጎዳህም። ሄሎ ካራው ከምኑ በላይ? ከምግቡ በላይ ምን አይልህም፣ አይጎዳህም። የቀረበልህን ምግብ ምን በለው ውስጡ ምን አለ ብለህ አስተውል። ቅድም ሳወራችሁ ነግሬያቸዋል። አትራዚን የሚባለው ኬሚካል እንቁራሪቶችን ጌ ያደርጓቸዋል። ውሃ ጠጡ። ውሃ እኮ ነው የጠጡት፣ አላስተማሯቸው። በኬሚካል ጌ ያደርጓቸዋል። ሶ መፍትሄው ምንድን ነው ካላችሁ፣ ከንጉስ ጋር ለማዕድ ስትቀርቡ ምግቡን አተኩራችሁት፣ ጤናማ ነው ወይ የሚለውን ይዩት። ጤናማ ነው ወይ የሚለውን በደንብ አድርጋችሁት፣ ጤናማ ነው ወይ። ጤናማ ያልሆነ ነገር ከምትበሉ ካራ ምናችሁ ላይ። ያ ማለት በተዘዋዋሪ እየነገራችሁ እኮ ያለው ከንጉስ ጋር ከበላህ በኋላ ህይወትን ልታጣ ትችላለህ። አንተ የበላኸው ምንድን ነው ብለህ ነው? ንጉስ ነው ብለህ ነው? ምን ብለህ ነው? ንጉስ ነው። አይ ይሄ ንጉስ ስለሆነ ተምሯል፣ ዲግሪ ያለው፣ ማስተርስ አለው ብለህ ነው የበላኸው። ከበላኸው በኋላስ? የሰማሽ ነው። ሶ ጌታ ኢየሱስ እንደነገረን ማንም ምን እንዳይላችሁ እንዳያስታችሁ ተጠንቀቁ። ቪዲዮ የተለያዩ ትምህርቶችን እንዳገኛችሁ ተስፋ አደርጋለሁ። በቀጣይ በሌሎች መረጃ እስከምንገናኝ ድረስ መልካም ቆይታ። ለቻናል አዲሱ ናቸው፣ አሁንም ቻናልን በድጋሚ ሳብስክራይብ እንድታደርጉ በመጋበዝ ነው። መልካም ቆይታ። ሀገራችን ኢትዮጵያን እግዚአብሔር ይባርካት። ቸር እንቆይ።